ያው የትግራይ ህዝብ አላወቀው ማለት ይችላል በርግጥ ነገር ግን የኢትዮጵያ ህዝብ አብዛኛው ሰው አውቆታል አማራ መጣባለ አማራ መጣበት አልመጣበትም ኦሮሞ መጣባለ መጣበት አልመጣበትም እንደውም አማራ ነው ኦሮሞ የትግራይን ህዝብ ያከብራሉ የትግራይን ህዝብ አንድነት የትግራይን ህዝብ ፍቅር ሰላም ደጋፊዎች ናቸው ይሄ ጁንታው ኃይል ከተከሻዬ ላይ ውረድ ብሎ መታገል አለበት ካሁን በኋላ በቃ ይበቃኛል ከአማራ ጋር አጣላኸኝ ከኢትዮጵያ ጋር አጣላኸኝ ከኦሮሚያ ጋር አጣላኸኝ ከኢትዮጵያ ከህዝቤ ጋር አጣላኸኝ አዋጋኸኝ ለስደት ዳረከኝ ይበቃህን ማለት መቻል አለበት የአማራ ህዝብ እርዳታና ድጋፍ መስጠት ምን ኃጢአት አለው እንደውም ሌላውም ከዚህ በላይ አቅሙ አይኖረውም በመሰረቱ በአማራው ህዝብ ተሸፍኖ እንደሚያልቅ እኔ ሙሉ እምነት አለኝ የአማራው ልዩ ኃይል ትግራይ ጋር ሄዶ ማረጋጋት ትግራይ ጋር የነበረውን ያለውን እልቂት ያለውን የህፃናት የስደት ያለውን ቀውስ ሄዶ ማረጋጋት ያለውን የሰው ሞት እንዲቀንስ ማድረግ ምንድነው ወንጀሉ ወንጀል ካልፈጸመ ጥፋት ካልፈጸመ ሌላ ተልእኮ ካልሌለው የጥፋት ተልእኮ ካልሌለው የሚነካው ሰው የለም ሁሉም የጊዜያዊ አስተዳደር ሰራተኛ ትግራይ ውስጥ አልመጣም ሁሉም አልመጣም የቀረ ምናልባት ዳታው የለኝም ቁጥሩ እንደውም በርካታ ቁጥር ያለው ሰው ቀርቷል የሚል ግምት ግን አለኝ ጸረ ህዝብ ትግራይ የጸረ ህዝብ ባንዳ የአብይ አህመድ ቡችላ ሆኖ ኩርኩር ትታል የአብይ አህመድ ቡችሎች እያሉ መንግስትም ይህን አሁን በምቾት ላይ እንዳለን አድርጎ እንዳይወስድ ይሄን መልእክትም ለመንግስት ቢነገርልን ጥሩ ነው አንዱ የመንግስት ባለስልጣን መጥቶ ነው ካሁን ሰዓት ጀምሮ የጊዜያዊ አስተዳደሩ ተበትኗል ብሏል ቃል በቃል ቃል በቃል አዎ የክልሉ አስተዳደር ዶክተር አብርሃም እኔ የግሉ አስተያየት መሆን አለበት መልስ እንዲመለስ የማይፈልጉ እዛው ውስጥ ማሉ ባጭሩ ልንገርህ ነው እዛው ውስጥ አሉ ይሄን ለመንግስት እየነገርኩት ነው እስኪ ፈትሽ ያልኩት ነው አሁን እኮ እስኪ ፈትሽ ስለዚህ እኛ እንድንማረር እኛም አሁን በመናገር በሰዓት እኮ ህፃናት ሴቶች እየተሰደዱ ነው ቢያንስ እየተሰደዱ ነው ይሄን ጦርነት ማን ነው የጀመረው እንዲጀመር ከመጀመሪያው ግፊት ያደረገ ነበረው ማን ነው ኦሮሞ መጣበህ ያለ የጀመረው ማን ነው ሳይመጣ እንዴ የኦሮሞ ህዝብ እኮ ክብሩን የጠበቀ ኢትዮጵያ ህዝብ ትግራይ ላይ የሚወጋ ህዝብ ነው እንዴ የትግራይ ህዝብ ቆም ብሎ ማሰብ አቅሙ ችሎታውም አለው የኢትዮጵያ ህዝብ ከጎኑ ይቆማል እርግጠኛ ነኝ ጤና ይስጥልኝ የተከበራችሁ የኛ ቴሌቪዥን ቤተሰቦች እንደምን አላችሁ ከየኛ ቴሌቪዥን ፖለቲካዊ ማህበራዊና ሌሎችን ጉዳዮች የሚዳሰሱበት የኛ መድረክ ላይ ትገኛላችሁ ፕሮግራሙን በማዘጋጀትና ወድናንተ በማቅረብ እስከመጨረሻው ሰዓት አብራያችሁ ቆይታ የማደርገው ጌትነት አሻግሬ ነኝ አብራችሁን ቆዩ በዛሬው ፕሮግራማችን በወቅታዊ የትግራይ ክልል ሁኔታ ላይ ለማውራት በጊዜያዊ መስተዳደሩ የደቡብ ምስራቅ የሃገረ ሰላም ወረዳ የሚሊሻ ዘርፍ አላፊ የሆኑትን ኮሎኔል ገብረ መስቀል እዚህ ስቱዲዮ ይገኛሉ እሳቸው ጋር ቆይታ እናደርጋለን አብራችሁን ቆዩ ኮሎኔል ገብረ መስቀል እንኳን ደህና መጡ እንኳን ደህና ቆያችሁ እንጥራችን እናክብረው እዚህ ስቱዲዮ ስለመጡ እጅግ አድርገን እናመሰግናለን እኔም አመሰግናለሁ ለግብዣችሁ መልካም እስኪ እንደው እንግዲህ ዛሬ የምናወራው በወቅታዊ የትግራይ ሁኔታ ነው እስኪ ከዛ ከመግባታችን በፊት ግን ኮሎኔል ገብረ መስቀል ወልደ ሚካኤል ማን ናቸው የሚለውን በወፍ በረር እንየው እስኪ ኮማንደር ገብረ መስቀል በ1975 ዓ.ም ተብረት ፖሊስ ሰራዊት አባልነት ተቀጥሬ እስከ ጥሮታ እስከ ወጣሁበት እስከ 2012 ጥቅምት ወር ድረስ በተለያዩ የፖሊስ ክፍሎች በኃላፊነት በአመራር በተለያዩ ሙያዎች ስሰራ ቆይቼ 2012 ዓ.ም ተብለታል በጥሮታ ተገልዬ ያው በመሃል ለውጡ መጣ
አሁን ባለሁበት ደረጃ ላይ ገኛለሁ። አሁን ጊዜያዊ አስተዳደር ውስጥ ማለፊነት ወስዶ በደቡብ ምስራቅ ዞን የሃገረ ሰላም ወረዳ የሚሊሻ ዘርፍ የሃላፊው ነው እየሰሩ ነው ያሉት። አዎ፣ በ2013 ዓመተ ምህረት ለውጥን ተከትሎ በመጣው የህዝብ ማረጋጋት ስራ እኔም የድርሻዬን ለመወጣት በዚሁ በሚሊሻው ዘርፍ በጸጥታ ስራ ላይ የራሴን ሚና ለመጫወት ፈቃደኛ ሆኜ የበኩሌን አስተዋጽኦ በማድረግ ላይ ነው ያለሁት። ጊዜያዊ አስተዳደር ውስጥ በዛ በምሰሩበት እናንተ በደቡብ ምስራቅ ዞን በሃገረ ሰላም ወረዳ ላይ በተለያዩ እናንተ እንዳያችሁት ምን እንትኖች ነበሩት? ምን ተግዳሮቶች ነበሩት? ሰላምን ከማስፈን አንጻር በጊዜያዊ አስተዳደሩ ዙሪያ ባጭሩ ሰላምን ከመንግስት አንጻር የፌዴራሉ መንግስት ይዞ በተንቀሳቀሰባቸው የሰላም ፖሊሲ መሰረት በዚህ ዘርፍ ህዝቡን የሰላም አጀንዳ ቀርጾ ህዝቡ የራሱን ሰላም በራሱ እንዲጠብቅ የማነሳሳት፣ የማስተማር፣ የማወያየት ተግባራት ስናካሄድ ቆይተናል። ይህም የለውጡ አንዱ አካል ነበር ማለት ይቻላል። ስለዚህ ህዝቡ ስለ ሰላም እንዲነጋገር፣ ስለ ሰላም እንዲወያይ፣ ይህ የህግ ማስከበር ዘመቻው አላማው ህዝቡን ለመጉዳት ወይም ደግሞ በህዝቡ ላይ ችግር ለመፍጠር ሳይሆን ህግ የጣሰውን ኃይል ህግ ለማስከበር እንደወጣ ሌላ አላማ እንደሌለው የትግራይን ህዝብ ለመጉዳት እንዳልሆነ ይህንን ከህዝቡ ጋር በተቻለ መጠን ለመስራት እየሞከርኩ ነበርኩ። እንደ አጠቃላይ እዚሁ ጋር አብረን እናነሳዋለን። ጊዜያዊ መስተዳደሩ የሚጠበቅበትን ያክል ሰርቷል ወይ ብላችሁ ታስባላችሁ? አዎ፣ ጊዜያዊ አስተዳደሩ እንግዲህ የሚችለውን ሁሉ ለማድረግ ሞክሯል። በእርግጥ ብዙ ያልሄደባቸው ነገሮች አሉ፣ አንዳንድ ያልሄደባቸው ስራዎች አሉ። ትንሽ በጸጥታው መታወክ ብዙ እንቅፋቶችም ነበሩ። እዛ ውስጥ የውስጥ እንቅፋት፣ የውጭ እንቅፋት ነበር። ሁለት አይነት እንቅፋቶችን መጥቀስ ይቻላል። በዛን ሰዓት አንደኛው የውስጥ እንቅፋት ነው፣ ሁለተኛው የውጩ ማለትም የጁንታው ጫካ ላይ ሆኖ የሚያደርሰው የጦርነትና የክተት የብጥብጥ ሰዎችን ማፈን አልፎ አልፎም መግደል የብልጽግና አባላት ናቸው በሚል በጥላቻ መፈረጅ ባንዳ በማለት ጸረ ሕዝብ ትግራይ በማለት በፍረጃ በእነዚህ በመሳሰሉት የውጩ የጁንታው ኃይል ከፍተኛ የሆነ ተጽዕኖ ያደርስ ነበር። ያንን ተጽዕኖ መቋቋም ችለናል ማለት ይቻላል። ባደረሰው ተጽዕኖ ብዙ ችግሮችን አድርሷል፣ የማይናቁ ችግሮችን አድርሷል። በተለይም በጊዜያዊ አስተዳደሩ ውስጥ ተመድበው ይሰሩ የነበሩትን እህል የሚያቀርቡ ትምህርት እንዲጀመር የትምህርት መሳሪያዎችን ይዘው ወደ ገጠር ይዘው ለሚጓዙ መሰረተ ልማት የፈራረሰውን መሰረተ ልማት እንዲሰራ ጥረት ሲያደርጉ የነበሩ ጸጥታም እንዳይታወቅ ስለ ሰላም ይህ ጦርነት ጠቃሚ ጦርነት እንዳልሆነ፣ ይህ ጦርነት ለትግራይም ይሁን ለኢትዮጵያ ሕዝብ ጠቃሚ እንዳልሆነ ባላቸው አመለካከት ያስረዱ የነበሩ የጊዜያዊ መስተዳድር ኃይሎች በጁንታው መንገድ ላይ መኪና እያስቆመ ከውስጥ በሚያገኘው መረጃ እክሌ ወጥቶልሃል፣ በዚህ ሰዓት እዚህ ላይ ታገኘዋለህ በማለት ከውስጥ
በሚደውለት ስልክ መሰረት ይህ ኃይል የተሳፈረበትን ተሽከርካሪ የተነሳበትን ሰዓት ሊደርስበት የሚችልበት ቦታ ጋር በማገናዘብ በመድረስ ከመኪና አውርዶ መግደል ነበር። ከመኪና አውርዶ ባሰቃቀ ሁኔታ የመግደል ሁሉ ይህን ችግር ሁሉ ተቋቁሞ አልፏል። ጊዜያዊ መስተዳድሩ እንደው ብዙዎች አሁን ላይ ጦርነቱ እንዲቀጥል ያደረገው ወጣቶችን የህወሓት ፕሮፓጋንዳ የአሸባሪ ህወሓት ፕሮፓጋንዳ ሰለባ የሆኑበትን ከማስመለስ አንጻር ወጣቶችን ከማረጋጋት ያን በማህበረሰቡ ላይ የነበረውን መፍራት ወይም የፍራቻ የሚለውን ነቅሎ ከማውጣት የጊዜያዊ መስተዳድሩ የሚጠበቅበትን አልሰራም ሙሉ በሙሉ። ለዛ ነው ጦርነቱ እንዲቀጥል የቻለው። አሁንም ድረስ ወጣቶች መሳሪያ እያያዙ የህወሓት የአሸባሪውን ህወሓት ቡድን የሚቀላቀሉበት የጊዜያዊ መስተዳድሩ ግንዛቤ ስላልፈጠረና ስላልሰጠ ነው ይባላል። ምን ምላሽ አለው? አዎ እንዳልክ እኮ ነው። የተቻለውን ሁሉ ማድረግ ተሞክሯል ብያለሁ። ያ ሁሉ እንግዲህ ያን መስዋዕትነት ከፍል ነበር። በጣም አስቸጋሪ ነበር ለዚህ ለጊዜያዊ አስተዳደሩ። አሁን ያልከውን ስራ በአጭር ጊዜ ውስጥ ውጤታማ በሆነ መንገድ ለመስራት ከፍተኛ እንቅፋት ነበረበት። በተለይም ከውስጡ ራሱ አብሮት ከሚሰራው ሰው ጋር አልጠራም። ባለመጥራቱም አይታወቅም። ህቡዕ ነው እንግዲህ ደብል የሆነ ፐርፐዝ ይሰራ የነበረ ሰው ነበረ ብለህ የምጠረጥርበት ሁኔታ ነው። ምክንያቱም አንዱ የት እንደሚሄድና ሰዓቱ ራሱ ተነግሮት ከዛች ከጫካ ወጥቶ መንገድ ላይ የሚጠብቅህ ተራ ነፍሰ ገዳይ ሽፍታ ማን ነገር የሚል ጥያቄ መነሳት መቻል አለበት። እንዴት አወቀ ማለት መነሳት አለበት። ራሱ ሰዓቱ ሳይቀር እኮ ነው የሚነገረው። ስለዚህ ይህ ከውስጥ መሆኑን ነው የምታውቀው። ከውስጥ አካባቢ ነው ይህ ሁኔታ። ምናልባት ለጊዜው አስፈላጊ አይደለም። ጥያቄው ትንሽ ከበድ ይላል። ያንን ለመግለጽ ትንሽ ያስቸግራል። ስለዚህ እንደሚጠበቅበትን ያክል አልሰራም ብለን መያዝ እንችላለን። ከዛ አንጻር ሙሉ በሙሉ የሚጠበቅበትን አልሰራ ማለት ይቻላል። በአንድ በኩል እንቅፋቱ የውስጥ ችግር የተተበተበ ነበር ማለት ይቻላል። በውስጥ ችግር የተተበተበ ነበር ራሱ ውስጡ። ስለዚህ ይህ ሲባል ግን ጠቅላላ ምንም ነገር አልሰራም ማለት አይደለም። የሰራቸው ስራዎች አሉ። እህል እንዲደርስ አድርጓል። ትምህርትም በመጠኑ እንዲጀመር አንዳንድ አካባቢዎች እንዲጀመር ሙከራዎች ተደርገዋል። የሚጠበቅበትን ግን የሚፈለገው ታርጌት ወይም ደግሞ ግብ ግን አልመጣም። እስኪ እንደ ወደ ሰሞኑ እንሂድና ከሰሞኑ የአሸባሪ ህወሓት ኃይሎች እንግዲህ አሸባሪ እያልን ነው መጥራትም ያለብን፣ ምክንያቱም በህገ መንግስቱ አሸባሪ ተብሎ የተፈረጀ ቡድን ነው። የአሸባሪ ህወሓት ቡድኖች የተኩስ አቁም ስምምነቱን በመጣስ እንደ አዲስ ግጭት ጀምረዋል። ወደ አፋርም ወደ አማራ ክልል በራያ በኩልና ወደ ጸገዴ በኩልም እንደዚሁ ተኩስ ከፍተዋል። ወደ ኤርትራም እንከፍታለን እያሉ ነው በሁሉም ላይ። ለዚህም ደግሞ ህጻናቶችን በማስታጠቅ ወደ ጦር ሜዳ እየሄዱ ነው። እና እርስዎ እንደው እንዴት አዩት ይህን ነገርስ? አዎ፣ የዚህ ኃይል ተግባርና ስራ ይሄ ድርጊቱ አሁን አይደለም የተጀመረው። ይሄ በጠባጫሪነቱ ይታወቃል። የኢትዮጵያ ህዝብ አሁን አውቆታል። አብዛኛው የትግራይ ህዝብ አላወቀው ማለት ይቻላል። በእርግጥ ነገር ግን የኢትዮጵያ ህዝብ አብዛኛው ሰው አውቆታል። አሁን የጦርነት ከበሮ መደለቅ አሁን አይደለም የጀመረው። ጦርነት እኮ እስከ ኦሮሚያ ድረስ እኮ የራሱን የጥፋት ኃይሎች አሰማርቶ ኦሮሚያ ላይ ምን እንደሆነ የቅርብ ጊዜ ትዝታችን ይመስለኛል። ኦሮሚያ ላይ ያ ሁሉ ህዝብ እልቂት፣ ያ ሁሉ የሰብአዊ መብት ጥሰት፣ ያ ሁሉ የሰው ልጅ በጩቤና በገጀራ ሲቀጠቀጥ ያን ሁሉ ተልእኮ ሰጥቶ የላከ ኃይል አሁን ትግራይ ላይ አማራ ላይ መጣሁ፣ ማነው አፋር ላይ መጣሁብህ፣ አማራ ሊዘርፍህ ነው፣ ኦሮሞ ሊገልህ ነው መጣብህ እያለ ሽንፈቱን
ለመሸፈን የሚያደርገው ጥረት እስከሆነ ድረስ ለኔ አይገርመኝም። ይሄ ህፃናቶችን ማሰለፍ ነው። ህፃናቶችን ማሰለፍ ከመጀመሪያ ጀምሮ ይሄ እኮ አሁን አይደለም የጀመረው። አሁንም እኮ ራሱ በልዩ ኃይል ብሎ በሰየመው ጥር ኃይል ራሱ ከ18 ዓመት በታች የሆኑ ህፃናት እኮ አሉበት። አሁን ይሄ ሌላው ተጨማሪ ጥፋቱ ነው። ይሄ ሌላው ተጨማሪ ጥፋት ነው። ይሄም ደግሞ ዓለም አቀፍ ማህበረሰብ ማወገዝ አለበት። ይሄ ጦርነት ህፃናትን ማሳተፍ የትግራይን ህዝብ ወጣት አስጨርሶ እንደገና የቀረው ህፃናትን ለማስጨረስ የሚያደርገው ጥረት የዓለም አቀፉ ማህበረሰብ፣ የሰብአዊ መብት ተሟጋች፣ የኢትዮጵያ ህዝብ ሁሉ በዚህ ጉዳይ ላይ ትኩረት ሰጥቶ ይህ ቡድን ለህግ የሚቀርብበትን መንገድ ማመቻቸትና መታገድ መቻል አለበት፣ መስተካከልም አለበት በአጭር ጊዜ ውስጥ የሚል ሀሳብ አለኝ። እንደ ወደ ኋላ ለመልሶትና ፌዴራል መንግስቱ በመቀለን ከተማ ወይም አጠቃላይ ትግራይን ለቆ መውጣቱ አሁን የተኩስ አቁም ስምምነቱን በተመለከተ እንደ ምናልባት እንደ ድል ከፍቶለታል ለህወሓት ማለት እንችላለን? ለህወሓት ኃይሎች እንደ እንደገና እንዲነሱ አንዳንድ ቦታዎችን ለመቆጣጠር እድል እንደፈጠረለት ግልጽ ነው። ግን ይሄ በፖለቲካ የወደቀ በጦርነት ወይም በኃይል አሸንፋለሁ የሚለው አመለካከቱ የላሸቀ አመለካከት በበኩሌ ተቀባይነት የለውም። ምክንያቱም ፖለቲካው ሞቷል። ፖለቲካው እኮ ላሽቋል። ሁሉም ፖለቲካዎች ስታቸው የውሸት ናቸው እኮ። አማራ መጣ ባህለ አማራ መጣበት አልመጣበትም፣ ኦሮሞ መጣ ባህለ መጣበት አልመጣበትም። እንደውም አማራና ኦሮሞ የትግራይን ህዝብ ያከብራሉ። የትግራይ ህዝብ አንድነት፣ የትግራይ ህዝብ ፍቅር፣ ሰላም ደጋፊዎች ናቸው። በአንጻሩ ጁንታው ግን ከትግራይ ህዝብ እንደ መዥገር ተጣብቆ መጣብህ ያለ ገበሬውን፣ ወጣቱን ስርዓት አድርጎ እስካሁን ድረስ ያቆየውን ወጣት አሁንም እየተጠቀምበት ነው። ማስረጃችን ይሄ ነው። እንግዲህ ይጠቀምበት ነበር። አሁንም እኮ በየሆቴሉ በየመንገዱ በየትራንስፖርቱ ውፈር ወይም ደግሞ ዝመት፣ ጠንክር፣ አይዞህ፣ አንተ ነህ ጀግና እያለ አላስፈላጊ ሞራል፣ ጊዜያዊ ሞራል ይህን በስርዓትነት ችግር እየተሰቃየ ያለውን ወጣት ወደ ጦር ግንባር ለመውሰድ አመቺ አጋጣሚ ፈጥሮለታል። አንደኛ ስርዓት ነው፣ ሁለተኛ ፖለቲካን ወይም ደግሞ ነገሮችን ከእድሜው አንጻር ነገሮችን ተንትኖ አውቆ ጠይቆ አቅጣጫዎችን የማገናዘብ አቅሙ ትንሽ ወጣት እንደመሆኑ መጠን ባለው ሁኔታ የመገፋት ነገር አለ። ያም ለህወሓት ወይ ደግሞ ለዚህ የተለየ ህወሓት ስል የትግራይ ህዝብ ማለቴ አይደለም። ህወሓት የትግራይ ህዝብ አይደለም። ጁንታው ማለት ነው። ለጁንታው አመች ሁኔታ ፈጥሮለታል። እንዳውም በዚህ አጋጣሚ ለወጣቱም፣ ለህፃኑም፣ ለህዝቡም ማስተላለፈው መልእክት ከፈቀድክልኝ፣ በአጠቃላይ ይህን የፖለቲካ ካሁን በኋላ ይሄ ወጣት ካሁን በኋላ ይሄ የትግራይ ህዝብ ይሄ የጁንታው ኃይል ከትከሻዬ ላይ ውረድ ብሎ መታገል አለበት። ካሁን በኋላ በቃ ይበቃኛል። ከአማራ ጋር አጣላኸኝ፣ ከኢትዮጵያ ጋር አጣላኸኝ፣ ከኦሮሚያ ጋር አጣላኸኝ፣ ከኢትዮጵያ ከህዝቤ ጋር አጣላኸኝ፣ አዋጋኸኝ፣ ለስደት ዳረከኝ፣ ይበቃሃል ማለት መቻል አለበት። የኢትዮጵያን ህዝብ ከትግራይ ህዝብ ጎን መሰለፍ መቻል አለበት። አሁን እንደ መፍትሄም ይሄ ነው መጨረሻው መሆን ያለበት እንጂ ብዙዎቹ እዚህ ላይ እንደው አቋረጥኳችሁ እንጂ ጦርነቱ ጠቅላይ ሚኒስትሩም ተናግረዋል፣ ህዝባዊ አድርገውብናል ጦርነቱ በህዝብ እንትን ውስጥ ተሸሽገው ነው እየመቱ ነው የነበረው እና ህዝባዊ አድርገውታል የሚል እና እነሱ መከላከያ ሰራዊት መቀሌ ለቆን ሲወጣም ደግሞ ማህበረሰቡ ወጥቶ የነበረው አቀባበል ብዙዎች በሶሻል ሚዲያም እንደዚሁ ሲታይ ነበረ እና ይሄ ማለትማ ህዝቡ ደግፏቸዋል የሚል ነገር ያን ማለት እንችላለን። ህዝቡ ህወሓትን ይደግፋል? እኔ ያን ማለት አስቸጋሪ ነው። አንጻር ህዝቡ ቢደግፈው ኖሮ የሰሜን ጥሩን ባረደበትና ባሰቃየበት በበተነበት ሰዓት ከጎኑ ቆመ፣ ከጎኑ ይቆም ነበር። ከጎኑ አልቆመም። ህዝቡ የትግራይ ህዝብ እኮ
ከመከላከያ ሰራዊት ጎን ቆሙ የዛኔ መከላከያ ሰራዊት ሲታረድ ምን ማስረጃ አሁን ግን አሁን ግን ቀደም እንዳልኩ ህዝቡ ምንድነው በስሜት የመነዳት ሁኔታ ካልሆነ ነው ስሜት ሌላ ነው መሬት ላይ ያለው ሀቅ ሌላ ነው እውነት ይሄ ቡድን ለትግራይ ህዝብ አሳልፎለታል እውነት ለትግራይ ህዝብ ሰርቷል እውነት ለትግራይ ወጣት የስራአጥነት ችግር ቀርፎለታል እውነት የትግራይን ህዝብ ከረሃብ አድኖታል እውነት የትግራይን ህዝብ መሰረተ ልማት ተጠብቋል ተከላክሏል ምናልባት የጌታቸው ረዳ የመከላከያ ሰራዊት ካልሆነ በስተቀር የትግራይ ህዝብ መከላከያና የትግራይ ህዝብ ከጁንታው ጎን ይሰለፋል የሚል እውነት ይሄ ውሸት ነው እኔ በወክል አላምንበትም ህዝቡ ባይደግፋቸው የሄዱበትን አቅጣጫ ባልት ሲመጡ አባውዋንቱም ብሎ ባይሰጥ ባያጋልጣቸው እስካሁን አይረዝምም ነበር ጦርነቱ ህዝቡ ስለደገፈ ነው የሚል ነገር ስለሚነሳ እዚህ ላይ አንድ ነጥብ መረሳት የሌለበት አስተዋወስከኝ የሚደግፈው በጥቂት የሚቆጠሩ የሱ ኢትዮጵያን ሲወር ኢትዮጵያን ሲሰራቁት በሰበሰበው ገንዘብ ተጠቃሚ ነበሩ የተወሰኑ ኃይሎች እና የነሱ ጭፍሮቻቸው የነሱ ጭፍሮች ደምረ ትንሽ ለተወሰነ ሰዓት የሆያሆየ ጊዜን ለቆይ ስለሚችል ነው ሆያሆየ ሊል ይችላል እንጂ የትኛው የትግራይ ህዝብ ነው ደግፎት ጦርነትን የሚመርጥ የትግራይ ህዝብ የለም ጦርነትን የሚጠላ የትግራይ ህዝብ እንጂ ጦርነትን አይዞህ ብሎ የሚደግፍ የለም ስለዚህ የምትላቸው ኃይሎች እኔ በተጨባጭም በወንጀልም የሚጠየቁ ይኖሩበታል የህግ ፕሮግራሙ የህግ ማስከበር ዘመቻ ነው በህግ ማስከበር ስር በቁጥጥር ስር ሊውሉ የሚገባቸው የጅንታ ኃይሎች ጫካ ውስጥ ቢገቡ እነሱን አድኖ ማምጣት ነው አድኖ በሚያዙበት ጊዜ ከነዚህ ጋር ተያያዥነት ያላቸው ሰዎች ወይንም ደግሞ ግንኙነት ያላቸው ሰዎች ወይንም ደግሞ ሙሉ ድጋፍ በተሳትፎ በኢትዮጵያን በማመስ በተለያየ ግንኙነት የነበራቸው ሰዎች ደስተኞች ናቸው ይጨፍራሉ ስለዚህ እነዚህ ናቸው እንጂ ትክክለኛው ይሄ ትግራይ ህዝብ የሚለው ንጹህ የትግራይ ህዝብ ግን አይደግፍም ሊሆንም አይችልም ፈጽሞ እንደው ከሰሞኑም እንግዲህ የዋት ኃይሎች እነዚህ አሽባሪ ዋት ኃይሎች ወደ አማራ ክልል ላይ በከፈቱት ጥቃት በሰገዴ ማን በራያ በኩል ሌሎች ክልሎች ልዩ ኃይሎቻቸውን ወደ ሜዳ ወደ ጦር ግንባር ያሰለፉ ነበር ኦሮሚያን ልዩ ኃይልና ነሳ የሲዳማን እንዲሁም ሌሎች የሃረሪን ብናነሳ ተለያዩ ክልሎች ልዩ ኃይላቸውን ድጋፍ ያደረጉ ነበር እና ብዙዎቹ ደግሞ እዚህ ላይ ምን ያነሳሉ ጦርነቱ እኮ የተነሳው አማራ ክልል በድንበር ግጭት ከአማራ ክልል ጋር ነው እንጂ ሌሎች ምን አገባቸው ምን ነገር ያነሳሉና ትንሽ እስኪ እንደው ማብራሪያ ነገር ይሰጡ እስኪ እንደዚህ ሆነ ይሄ የብሔር ፖለቲካ ይሄ ቡድን በብሔር ፖለቲካ የተከነነው መለያየት እውነት እንደው ውሃታውን ላይ አማራ ክልል ጋር ነው እንዲሆን ያለው ጠቡ ለመጣለህ ነው ወደዛ ለመጣለህ ነው ከመጀመሪያው ምን ይል ነበር ራሱ ምንም አማራ በመሰረቱ አማራ እንበለው ኦሮሞ እንበለው ትግራይ እንበለው ወይ ደው ህዝቦች ወይ አፋር ወይ ጋምቤላ ኢትዮጵያ ማለታችን ነው በእኔ አገላለጽ በእኔ እምነት ኢትዮጵያ ማለታችን ነው ስለዚህ የኢትዮጵያ ሰራዊት ትግራይ ውስጥ ያሉ ህፃናትን ሰብአዊ መብት እየጣሰ ህፃናትን ለጦር ሜዳ እያሳለፈ ለውጡን ደግፈው ህዝቡን ለማረጋጋት እህል ለማድረስ መሰረተ ልማትን እንደ ወደ ወትሮው ለመመለስ የሚጥሩትን ሰዎች እየገደለ የአማራ ህዝብ እርዳታና ድጋፍ መስጠት ምን ኃጢአት አለው እንዳውም ሌላውም ከዚህ በላይ አቅሙ አይኖርም በመሰረቱ በማራው ህዝብ ተሸፍኖ እንደሚያልቅ እኔ ሙሉ እምነት አለኝ እርግጠኛ ነኝ ሌላው ከትግራይ እኮ መከላከያው ወጥቷል ስለዚህ የማራው መከላከያ ሰራዊት ማን ነው ልዩ ኃይል ትግራይ ሄዶ ማረጋጋት ትግራይ ጋር የነበረውን ያለውን እልቂት ያለውን የህፃናት የስደት ያለውን ቀውስ ሄሮ ማረጋጋት ያለውን የሰው ሞት እንዲቀንስ ማድረግ ምንድነው ወንጀሉ? እ?
ዋናው ዩንታው ይሄን የሚጠቀምበት ይሄን የሚጠቀምበት ዋናው ለትግራይ ህዝብ አዝነው ሳይሆን ከመጀመሪያውም ጀምሮ የብሔር ብሔረሰቦችን ልዩነትና ከፋፋይ ፖለቲካቸውን ከግብ ለማድረስ የተሸረበ ነገር ካልሆነ በስተቀር አማራ ለለው በጣም ሩቅ ክልል የትኛው ነው? ደቡብ ህዝቦች ነው? ደቡብ ህዝቦችን ብሔር ነው ደስ ይለኛል። ገና ለሄድም ይችላል እንዳስፈላጊነቱ። አዎ ብዙዎች ያወጡ እንዳስፈላጊነቱ መሄድ ይችላል። ስለዚህ ዋናው የሰላም አጀንዳ ነው። ማለት የኢትዮጵያ ጥላት ስለሆነ ነው እንጂ የአማራ ብቻ ቢሆን የአማራ ልዩ ኃይልም አያንሰውም ለማለት ነው። አያንሰውም ለማለት ፈልጌ ነው። አዎ መልካም። ባለፈው እንግዲህ እነ ጌታቸው ረዳ ከትግራይ ክልል ብቻ ሳይሆን ከትግራይ ክልሎች ባሉ ቦታዎች ላይ እርምጃ እንወስዳለን ብለው ነበር። መንግስት ደግሞ ከሳቸው ያን ከማለታቸው በፊትም በኋላም እንግዲህ በከትግራይ ክልሎች የሚገኙ ትግራይ ተወላጆች ላይ አንዳንድ ቅሬታዎች ይሰማሉ፣ እየታሰሩ ነው፣ ብዙዎች ስም ብለው ወደ እስር ቤት እየገቡ ነው የተባለ ነው። እዚህ አዲስ አበባ ላይም ብዙዎች የታሰሩትን እናውቃለን፣ መረጃዎችም እየወጡ ነው። እና ይሄ እርምጃ ትክክል ነው ብለው ያስባሉ? ሌሎቹንም አካባቢዎች እንቆጣጠር የሚላሉ ነን። ከወንጀለኛ ምንድን ነው የምጠብቀው? አሁን ይሄ ፖለቲካኛ ወይንስ ወንጀለኛ? ይሄ እኮ በወንጀል ተፈርጇል። ይሄ በወንጀልና በአሸባሪነት የተፈረጀ ድርጅት ከሱ ምንድን ነው የምጠብቀው? የምጠብቀው ይሄን ነው። እኔ አሁንም አይገርመኝም። ስለዚህ ይህን ነገርኛ አሁንም የትግራይ ህዝብ ቆም ብሎ ማሰብ አለበት ነው የምለው። ቆም ብሎ እንደዚህ ጋር ብዙዎች ያለ ስራችን በለለንበት ተንገላተን ብሎ አቤቱታ ሲያቀርቡ ይስተዋላል። እና በያነ ተለያዩ ቦታዎች ላይ ምናልባት ከዛ አንጻር እንደው ንጹሃኖች እዚህ ነው። አዎ በዚህ ወደ አዲስ አበባ ማከባል አዲስ አበባ እንግዲህ እንደኔ ምንድን ነው በአጠቃላይ አዲስ አበባ ያለውም ህዝብ ሆነ በመላው ኢትዮጵያ ያለው የትግራይ ህዝብ ማለት ነው በመላው ያለው የትግራይ ህዝብ በሀገሪቷ ክልል ውስጥ ወንጀል እስካልፈጸመ የሀገሪቷን ህግና ደንብ አክብሮ እስከኖረ ድረስ ማንኛውም የኢትዮጵያ መንግስት ሲሆን የኢትዮጵያ ህዝብ ወይም ደግሞ የኢትዮጵያ ሌላ አካል አይነካውም፣ ይህን አያደርግም። ወንጀል ከፈጸመ ግን በህገ መንግስቱ መሰረት እንደ ሌላው ዜጋ ይጠየቃል። ከዚህ ውጭ ግን ወንጀል ካልፈጸመ፣ ጥፋት ካልፈጸመ፣ ሌላ ተልእኮ ካሌለው፣ የጥፋት ተልእኮ ካሌለው የሚነካው ሰው የለም። በዚህ መያዝ አለበት። በዚህ መልክ ነው እኛ መተርጎም ያለብን። ህዝቡም በዚህ መልክ መረዳት መቻል አለበት። አንድ ግለሰብ የሚያዘው ወይ ደግሞ የሚጠየቀው ወይ የሚታሰረው ወንጀል ሲፈጽም ነው። ወንጀል ከፈጸመ ይጠየቃል። አሁን ነገም ይጠየቃል። እኔ ወንጀል ካለብኝ ማንኛውም ሰው ይጠየቃል። ወንጀል ካሌለው ግን ቢያዝም የሚያሰጋ ነገር የለውም፣ ይለቀቃል። ነፃ ነውና ነፃ ነውና ይህ ግምት ውስጥ መግባት አለበት። በደንብ መታሰብ አለበት ማለት በጅምላ እንዳይሆን ሀሳቡ ዝም ብሎ የትግራይ ህዝብ የቡድኑ የፕሮፓጋንዳ እይታ እንዳይሆን ጥንቃቄ ማድረግ ያስፈልጋል። አሁን ስለዚህ ማንኛውም ሰው ከቦታ ቦታ ተዘዋውሮ በሰላም እየኖረ ነው፣ አሁንም እየኖረ ነው። አንዳንድ ችግሮች እኛ የማናቃቸው ችግሮች ካሉ በግልጽ ይምጣና መልስ ልስጥበት። በግልጽ ግን አልመጣም። ማን ነው ለምሳሌ ያለምንም ምክንያት የታሰረ ወይም የታሰረ ግን ሆቴል ውስጥ ገብቶ እንባ ዘራፍ፣ ና ተነስ፣ ና ዝመት፣ ና ሲጨፍር ያነሳሳ ይሄ ትንሽ እዚህ ጋር አንስማማም። እንደምሰሙ ካሉኛ ይቀር አንዳንድ ሆቴሎች ላይ መክለ እንትን የልዩ ኃይሉ የመከላከያ ሰራዊት መቀለለቆ ሲወጣ የህወሓት ታጣቂዎች ወደ ማህበረሰብ መቀላቀላቸውን ተከትሎ እዚህ ከተማ ላይ ያሉት አንዳንድ ሆቴሎች ላይ ባንዲራ መርገጥ፣ ሲጨፈር ማደር ምናምን የታዩ ነገሮች ነበሩ ተብሏል። እና ምናልባት ከዛ አንጻር ይህን ነው ይህን ያደረገ ሰው ማንኛውም ትግራይ ብቻ ሳይሆን ማንኛውም ዜጋ ወንጀል ነው፣ ህገ መንግስቱ ነው እየጣሰ ያለው። በህገ የተቀመጠውን ባንዲራ መርገጥ የኢትዮጵያን ህዝብ መርገጥ ነው። ማንኛውም ሰው መጠየቅ አለበት። የትግራይ ብቻ ለብቻው ወይም ደግሞ የሌላውን ብሔረሰብ የተለየ አይደለም። ማንኛውም ሰው በህግ ፊት እኩል ነው። ምን ማለት ነው?
ህግ በተላለፈ ቁጥር ይሄ ያዛን ይጠየቃል። በዚህ መልኩ ብናሰላው ነው እንጂ ሌላ ትርጉም እየሰጡ ወደ ጫፍ ይወጡ ጫፍ ይወጡ ጫፍ ይወጡ ከፕሮፖጋንዳው ጋር ለማያያዝ ከፖለቲካ ጫና ጋር ፖለቲካ መጫን በትግራይ ህዝብ ላይ ለካስ አዲስ አበባ ያለው ወይም ደግሞ የሆነ ኦሮሚያ ያለ የትግራይ ህዝብ ጉዳት እየደረሰበት ነው ብሎ እንደ ኦሮሚያው ተነሳስቶ በማን ነው በጩቤና በገጀራ እንዲጨፋጨፍ እዚህም ላይ ጥንቃቄ እንዲደረግ እዚህም ላይ ህዝቡ በጣም ጥንቃቄ ማድረግ መቻል አለበት በጣም ስለዚህ የሽብር ቡድኑ የላካቸው ሰዎች ካሉ በህግ መጠየቅ አለባቸው አሁን ምንም ንጹህ ሰው ግን አይጠየቅም አይነካውም ይነካውም እኛ እየኖርን አይደል እንዴ ብዙ የትግራይ ሰዎች በየሰፈራችን ያሉ በሰላም እየኖሩ ነው በጥሩ ሁኔታ እየኖሩ ነው ስለዚህ የትግራይ ህዝብ ደግሞ ወንጀል የሚፈጽሙ ሰው ጎን አይሰለፍ ይህንን መደገፍ የለበትም አሁን ወንጀል ከፈጸመ ግን ማንኛውም ሰው ይጠየቃል ያለ እስኪ እንግዲህ እርሶ በጊዜያዊ መስተዳድር ሲሰሩ ነበር የመከላከያ ሰራዊቱ ትግራይ ለቆ መውጣቱ ተከትሎ ነው የጊዜያዊ መስተዳድሩ ሰራተኞችም ወደዚህ የመጡትና ሁሉም ነው የመጣው ወይስ እንደው ያልሰማል ይሄ መረጃ ድንገት ስለሆነ ምናልባት እዚህ ጋር ትንሽ መምጣቱ ላይ ትንሽ ክፍተት ነበረበት አንደኛ ለሁሉም አልተነገረም አንዳንዱ የስማስማ ነው የስማስማ ወሬ ሰምቶ ነው የመጣው አንዳንዱ በጣም ውስን ሰምቶ ነው የመጣው እርግጥ ደምረህ ግን አጠቃላይ ሁሉም አልመጣም እንግዲህ ያልመጣበት ምክንያት እኛ ስንነሳ በአስቸኳይ በ15 ደቂቃ ውስጥ እንድንነሳ ነው የተደረገው ይሄ ራሱ አንድ ክፍተት ነው አንድ ቦታ ካንድ ቦታ ወደ አንድ ቦታ የሚሄድ ኃይል አስቀድመህ ነግረው በቂ ዝግጅት ጊዜ ሰጥተው ተዘጋጅቶ መምጣት ነበረበት ባይኔ ያ አልተደረገም ያም ሆነ ይሄ ግን ሁሉም የጊዜያዊ አስተዳደር ሰራተኛ ትግራይ ውስጥ አልመጣም ሁሉም አልመጣም የቀረ ምናልባት ዳታው የለኝም ቁጥሩ እንደውም በርካታ ቁጥር ያለው ሰው ቀርቷል የሚል ግምት ግን አለኝ ሁኔታ ላይ እንዳሉ መረጃም አትለዋወጡ ምን ሁኔታ ላይ እንዳሉ አልተለዋወጥም አንዳንዶቹን የገደሏቸው ነው የሚል ኢንፎርሜሽን አለን ገና እናጣራዋለን እሱን ለነገሩ ጁን ታው ከመግደል ወደ ኋላ የሚል ኃይል አይደለም ግን እናጣራዋለን የገደሏቸው ነው ያሰቃዩዋቸው ነው የጊዜያዊ አስተዳደር ብልጽግና ባንዳ ጸረ ህዝብ ትግራይ የተጸረ ህዝብ ባንዳ የአብይ አህመድ ቡችላ ወይ ነው ኩርኩር ተታል የአብይ አህመድ ቡችሎች ያሉ ትንሽ መብታቸውን ያው ሞራላቸውን የነኩ እንዳለ የተወሰነ ኢንፎርሜሽን አለን እዚህ ያላችሁስ በምን ሁኔታ ላይ ነው ያላችሁት አሁን እንግዲህ በምን ሁኔታ ነኛ ያለ ነው ቤተሰብ ይዘን የመጣን ሰዎችም አሉ ቤተሰብ ይዞ አልመጣም ሰው አለ ዝም ብሎ ተነስተው የመጣ ባጋጣሚ አሁን ያለ ነው እስካሁን ፌደራል መንግስቱ ማድረግ የሚገባው ነገር እያደረገ ነው እንደኔ ግን በቂ አይደለም አዲስ አበባ በኑሮ ውድነት ስር ውስጥ ወደቀች ከተማ ነች መላ ኢትዮጵያ አካባቢዎች ማለት ይቻላል በአሁን ሰዓት የኑሮ ውድነት አለ ከባድ የኑሮ ውድነት አለ መደበኛ ደሞዝ እየተከፈለ ነው በእርግጥ ይህ አይካድም ካለው የኑሮ ውድነት ግን በተለይ የቤት ክራይን ምግብ አልባሳት ይህን ሁሉ ይዘን አልመጣንም እኛ አልመጣም ይህ ኃይል በድንገት ነው የተነሳው ብያለሁ በጣም በጥሩ ሁኔታ ላይ ነው ያለው ለማለት ትንሽ ያስደፍረኝ በጥሩ ሁኔታ እጅግ በጣም ጥሩ በሚል ደረጃ አይደለም ግን እንደማይሞት እንደማይድን ኑሮውን እየታገለ ያው በጣም በቀላል እንትን
ከዚህ በፊት እንደ ደብረ ዘይት ነው አው ደብረ ዘይት ላይ በነበረ ስብሰባ የጊዜያዊ መስተዳድሩ ሰብስቦን እናልባት እንግዲህ ወደ የራሳችን እርምጃ ወስዱ ጊዜያዊ መስተዳድሩ ስራ እዚህ ላይ አጥቷል የሚል መረጃ ተሰጥቶናል የሚል መረጃ ስለደረሰን ከዚህ በፊትም ያነጋገርናቸው ሰዎች እንደዛ ነው ያሉና ምናልባት እንደ አጥቷል ማለት እንችላለን። አው ካንዱ ባለስልጣን አንደበት ተነግሯል። በርግጥ ይሄ በቃል የተናገረው እኔ የመንግስት አቋም አይመስለኝም። እንዴ ምናልባት የመንግስት አቋም ነው የሚል እንትን ግምት እምነትም የለኝም። ጋቱ መንግስት የኛን አመጣጥ ያቀል ብዙ መስዋዕትነት ብዙ ህይወት ከፍለን ጊዜያችንን ጉልበታችንን ሁሉ ለዚህ ህዝብ ምንም ሳንሰለች ከትግራይ ተጉዘን አዲስ አበባ ድረስ ስንገባ የፌደራሉ መንግስት የትም ጥሎን ይቀራል የሚል ግምት እኔ እስካሁን ለማመን ያስቸግረኛል። በቀጣይ የምናየው እንኳን ይሆን አሁን ግን የትም ይጥለናል የሚል ነገር ለማመን ትንሽ ቸግረኛል። አሁን እንደኔ ግምት ውስጥ ያስገባናል። አስፈላጊውን ሁሉ ያደርጋል። በጥናት ላይ በተመሰረተ አንድ ነገር ያደርጋል የሚል ተስፋ ዝም ብሎ በቃል ተስፋ በተስፋ ደረጃ አለ። ለጊዜው ግን በመቾት ላይ አይደለም ያለ ነው። መንግስትም ይሄን አሁን በመቾት ላይ እንዳልን አድርጎ እንዳይወስድ ይሄን መልእክትም ለመንግስት ቢነገርልን ጥሩ ነው። ግን እንዳስብ እንዳጠነው ሁኔታውን እንድከታተለው ጊዜ መስጠት ተገቢ ነው። ጊዜም እየሰጠነው ነው። እና በመንግስት ተዛዛ አይደለም ከተባለ በመደበኛ መልኩ አሁን በመደበኛ መልኩ የሚሰጥ ነገር ደሞዝ እኮ አለ። ከደሞዝም ተጨማሪ ገንዘቦች አሉ። አይ በቃም ኢኮኖሚ የኛ መጣጥ ምንድን ነው የሚመስለው? በጣም የተጎሳቆለ ኃይል ቤቱ ንብረቱ እኔ አራት ክፍል ቤት ፈርሶ ብያልኩ አራት ክፍል ቤቴ ፈርሷልኩ። ለምሳሌ ማን ያፈርስ የጁንታ ኃይሎች ጊዜያዊ መስተዳድሩ ስለምሳሌ ፈርሷል። ግን ትግል ነውና ዝም ብሎ ገና አሁን ለአሁን ሳይደረግልኝ አይደለም። መንግስት ግን የራሱ እንትን አለው ቢያስብበት በዚህ አጋጣሚ የረሱትም ከሆነ ቢያስብበት ትኩረት መስጠት አለበት። ከውስጡም ይሄ ሁኔታ ትንሽ መስመር እንዲለቅ የሚጥሩ ሰዎች እንዳይኖሩም ጥንቃቄ ማድረግ የሚገባንን ነገር ግን የሚገባንን ደንቡና ህጉ ወይም ደግሞ እኛ ካደረገው አስተዋጽኦ አንጻር ሊደረግን የሚገባ ነገር መደረግ እንዳለበት ግን የኔ ማቋም ነው። አሁን መተናል ገና ወር ሳይሞላን ሁሉን ነገር አሟላ ግን እንደኔ ብዙም እንትናል ማጥናት አለበት በትክክል መዘጋጀት አለበት ማሰብ ግን አለበት። አሁን ምናልባትም የመንግስቱ የመጨረሻው ቁንጮ ይሄን ነገር ያቋሉ ያላቆሙም እርግጠኛ አይደለሁም። አንዱ የመንግስት ባለስልጣን መጥቶ ነው ካሁን ሰዓት ጀምሮ የጊዜያዊ አስተዳደሩ ተበትኗል ብሏል። ቃል በቃል ቃል በቃል አዎ። የክልሉ አስተዳደር ዶክተር አብርሃም እኔ የግሉ አስተያየት መሆን አለበት ማለት ነው እንጂ የሁሉ ህዝብ የህይወት መስዋዕትነት እየከፈለ የመጣ እውነት የፌደራል መንግስት ዝም ብሎ ይጥለዋል? አይጥለውም። የኔ መልስ አይጥለውም። አሁን ግን ረስቶት ከሆነ ካላወቀው ይህንን ለመንግስት ብታደርሱልንና የበለጠ ግልጽ የሆነ መልስ ቢሰጥ። በአሁኑ ሁኔታ ግን እኛ አናስጨንቆ መሆን ራሱ መንግስት በብዙ ከባድ ስራዎች ላይ እንደተጠመደ ስለምናውቅ ነው። እኛ እስኪ ያንን ቅድሚያ ይስጥ እኛን ቀስ ብሎ ያይናል ከሚል አንጻር ነው። ግን የሚሞሉን ቤት ለምሳሌ አሁን በቤት ክራይ የምትወጣው አለ እንኳ አዲስ አበባ አሁን ቤተሰብ በቤት ክራይ ትወጣዋለ። ምግብ የት ደረጃ ደርሷል? ትራንስፖርት የት ደረጃ ላይ ደርሷል? ስለዚህ ቤት ስለ ደግሞ በጣም ስታንዳርዱ የቀነሰና በጣም ዝቅተኛ በሚባል ደረጃ ላይ እኛ የምንኖረው ያለ ነው። አሁን ይሄ ጊዜው አይደለም። አሁን ይህን ሁሉ አቤቱታ ለማቅረብ አሁን ጊዜው አይመስለኝም። ትንሽ ቆይተን ግን ይሄ ነገር እየጨመረ ከመጣና ኑሮ ከአቅማችን በላይ የሆነ በመጣ ጊዜ ግን በሰዓቱ ይነሳል። እኔ በሰዓቱ አነሳዋለሁ። ለጊዜው ግን ማለፍ ፈልጋለሁ ይህን ጥያቄ። እንደው ግን ያው ችግር ላይ ነው ያላችሁ። ችግር ላይ ግን እንዳለን ይሄ ግልጽ ነው። አይ በቃም ኑሮ ውድነት አለ ከዚህ በላይ መደረግ ነበረበት ከሚል አንጻር ነው እኛ
ከዚህ በላይ መድረግ አዎ ቢያንስ ቢያንስ ቤት መጠለያ መስጠት ነበረበት እኮ ከዛ በኋላ ምግቡ ቆሎም ቢሆን በልቶ ትንሽ ጊዜውን ማለፍ ይችላል ጊዜውን መሻገር ይችላል ስለዚህ የመንግስት ቁልፍ ሰው ይሄን ነገር ይሄ ኢንፎርሜሽን ይደርሰዋል መሰለኝ እንደውም ይሄ ኢንፎርሜሽን ይደርሰዋል መሰለኝ እታች እየቀረ እንዳይሆን የኛ ሃላፊዎች አሉ አዎ በደረጃ በተዋረዳሉ እዛ ላይ የቀረ መሰለኝ ነው መንግስት አልሰማውም የሚል ነገር አለኝ እንደኔ ግምት ነው መንግስት ቢሰማ ለዚህ ጊዜ ሰጥቶ የመጀመሪያ ስራውን ያደርግ ነበር ጊዜው መስተዳደርኩ መንግስት ቀጥታ ምግናኝ ተውሱ ቀድም እኮ ይያሉ እሱ ውስጡን ገና ይፈትሽ አለ ብዙ ችግር አሁንም ጊዜው ስለሆነ በቅድም አለፊው አለው እኮ ውስጥ ያሉ ሰዎች አሉ ስለ ጤንነታቸው ስለ አመለካከታቸው ስለ ተልእኳቸው ስለ አቋማቸው ስለ ጽናታቸው ስለ ብቃታቸው በአሁን ሰዓት ለመናገር ትንሽ ይከብደኛል እሱን ቀስ ብለን ብንመለስበት አይሻልም ነገር ግን አንዳንድ ሀሳቦችን ግን ያመላከትኩ ይመስለኛል ውስጡን ቢፈትሽ የጊዜያዊ አስተዳደር ትክክለኛ የለውጥ ኃይሎችን ትክክለኛ የለውጥ ኃይሎችን መልስ ለመመለስ መልስ እንዲመለስ የማይፈልጉ እዛ ውስጥ ማሉ ባጭሩ ልንገርህ ነው እዛ ውስጥ አሉ ይሄን ለመንግስት እየነገርኩት ነው እስኪ ፈትሽ ያልኩት ነው አሁን እኮ እስኪ ፈትሽ ስለዚህ እኛ እንድንማረር እኛም የነውጡ ተሳታፊዎች እንድንሆን የሚፈልጉ ኃይሎች እንዳይኖሩ እኔ እጠረጥራለሁ ይሄ ለመንግስት ሲነገረው ለምሳሌ የጊዜያዊ አስተዳደር ሰራተኞች የነበሩ የግል ባንካቸው የግል አካውንት የኔ ነው ለምሳሌ የኔ ነው ሌላም አለ አካውንቴ ተዘግቷል አካውንቴ እንዲከፈት ስጠይቅ ይሄ አሁን በጣም ቀላል ጥያቄና በጣም የሚመለስ ነው አልተከፈተም ማሳያ ነው ነገር ለምን እኔ የማይከፈተው ምክንያቱም ምንድን ነው ምክንያቱም መገለጽ አለበት አልተገለጸም እንግዲህ ወደ ወርድ ላይ ጠጋው ነው የግል ገንዘብ አሁን አይወጣም አይንቀሳቀስም የሌሎችም አለ ትንሽ እዚህ ነጥብ ላይ ብንቆይ ትንሽ ቆም ብለን ብናስብበት የሚል ሐሳብ አለኝ ከይቅርታ ጋር ትግራይ እናት መከራ ወይ ማጠቃለያ ትግራይ ላይ ያለውን ችግር እንዲቀረፍ የትግራይ ወይ ያሁን እየተከሰተ ያለው መከራ እንዲቆም በህዋትም ማለት ነው ያ መከራ እንዲቆም መፍትሄው ምንድነው የሚለው እስኪ ደስ ይላል ይሄ መፍትሄ እንግዲህ አሁን መሰለ አንደኛ የትግራይ ህዝብ ጥያቄዎችን ማንሳት አለበት እስካሁን ድረስ ያላነሳቸው ጥያቄዎች አሉ ወዳጅና ጥላቱን በአግባቡ አላወቀም በጁንታው ፖለቲካ ተጭኖበት ለዘመናት ከ30 40 አመት በላይ ተሰርቶበታል ያለው ያለ በዚህ ዓለም ውስጥ የለም እኮ ነው ያለው እኔ ብቻ ነኝ ጀግና በአለም ውስጥ አንተ ብቻ ነህ ጀግና ያለቆ እየጫነበት እኮ ነው ምን ያርክ ግራና ቀኝ ማየት አልቻለም አማራጭ የፖለቲካ ሐሳብ ማግኘት አልቻለም አማራጭ ማቅረብ አልቻለም ትግራይ ውስጥ እኮ አማራጭ ገና ትፈረጃለህ አማራጭ የሚያገብ ትግራይ የሆነ ዜጋ ወይም ደግሞ ካለ የሱን ፖለቲካ ካልደገፍክ በተለይ ገና በርቁ ነው የምትፈረጀው ገና በርቁ ጠላት ነህ ስለዚህ ከተጫነበት ፖለቲካ ለመውጣት ቆም ብሎ ማሰብ አለበት ማን ነው መሰረተ ልማት እያፈረሰ ያለው መሰረተ ልማት የፌደራሉ መንግስት ሲገነባ እንደገና እያፈረሰ ያለው ማን ነው መብራት ሰራው የፌደራሉ መንግስት በብዙ ቢሊዮን የሚቆጠር ገንዘብ አውጥቶ አሁን አፈረሰው አይደለም አፈረሰው ቴሌንም ሰራው አበላሸው ራሱ ስለዚህ የትግራይ እናቶች መሆነ የትግራይ ህዝብ ቆም ብሎ ራሱ የጦርነት ቀስቃሹ ማን ነው ብሎ መጠየቅ አለበት ብዙ ጥያቄዎች መጠየቅ አለበት በጣም ብዙ ጥያቄዎችን መጠየቅ አለበት ለዚህ ጦርነት ለዚህ ስደት ለዚህ እልቂት ለዚህ የፖለቲካ ትርምስ መነሻ ማን ነው ብሎ መመርመር አለበት የትግራይ ህዝብ አዋቂ ነው የትግራይ ህዝብ የተፈጥሮ እውቀት አለው ከማንም በላይ እንደ ሌላው የኢትዮጵያ ህዝብ እውቀት አለው ይሄን እውቀት ይጠቀምበት የትግራይ ህዝብ
ይሄን ወቀት እንዳይጠቅምበት ግን ታፈሩ የነበረው የፖለቲካ ተጨነበት የነበረው የፖለቲካ እንትን እስካሁን ድረስ ከሸክሙ አልተራገፈምና ስለዚህ ባይታለል ባሁን አሁን በመናገር በሰዓትኩ ህፃናት ሴቶች እየተሰደዱኩን እየተሰደዱ ቢያንስ ቢያንስ እየተሰደዱ ነው ይሄን ስደት እያሳደዳቸው ያለው ማን ነው ለዚህ ስደት ምክንያት ማን ነው የተሰራ መብራት እንደገና ተበላሸ ነዳጅ እንዳይረው ወፍጮ እንኳን አፍቶ አስፈጭተው ምግብ የእለት ምግብ እንዳይመገቡ አልተቻለም ማን ነው ይሄን እያደረገ ያለው ባጭሩ ሩቅ ሰነድ ብዙ ፖለቲካ የሚያስፈልገው አይደለም ለትግራይ ህዝብ እኮ በቀላሉ ጦርነቱን ማን ጀምሮ ብሎ መጠየቅ መቻል አለበት እንዴ ለዚህ ሁሉ ግርግር ኢትዮጵያን ያተራመሰ ማን ነው በኦሮሚያ በጋምቤላ በቅርብ ጊዜ በወለጋ በነዚያ ባሉት አሁንም ለምን ለኢትዮጵያ ጦርነት አይጠቅማትም ለትግራይ ህዝብ ጦርነት አይጠቅማትም ብሎ እኮ የኢትዮጵያ ህዝብ ደምድሟል ቀደም በፊት ወስኗል የኢትዮጵያ ህዝብ እኮ ጦርነት አይጠቅማትም ምንም ጊዜ በማንኛውም ጊዜ የፈለገው ነገር ይምጣ ካሁን በኋላ ኢትዮጵያ የሚያዋጣት በሰላም ሐሳብ አንሽራሽሮ ሐሳብ ተለዋውጦ ሐሳብ በመሸጥ ሐሳብ በመለወጥ እንጂ ኢትዮጵያ ማደግ የምትችለው ካለፈው ታሪካችን ተምረን ካሁን በኋላ ጦርነት ቀርቶ የጥይት መስማት የለበትም ብሎ እኮ የኢትዮጵያ ህዝብ እኮ ወስኗል የጥይት ህዝብ የጥይት ድምጽ ያሰማ ያለው ህዝቡን ያሳደደ እንዴ ለስደት ይደረግ ያለው መሰረተ ልማት እንዲዳከም ያደረግ ያለው እንዲፈርስ ያደረግ ያለው ማን ነው ብሎ መጠየቅ አለበት አሁን ይሄን አልጠየቅም የሚል ግምት አለኝ እኔ ይሄን ቢጠይቅ ኖሮ ጣላቱን በትክክል ማወቅ ይችል ነበር ይሄን ጦርነት ማን ነው የጀመረው እንዲጀመር ከመጀመሪያው ግፊት ያደረገ ነበረው ማን ነው ኦሮሞ መጣበህ ያለ የጀመረው ማን ነው ሳይመጣ እንዴ የኦሮሞ ህዝብ እኮ ክብሩን የጠበቀ ኢትዮጵያ ህዝብ ትግራይ ላይ የሚወጋ ህዝብ ነው እንዴ ይሄ ፖለቲካ ጭኖበታል ይሄ ለህዝብ ይጫናል እንደዚህ አይነት ፖለቲካ የሚጭን የፖለቲካ ድርጅት አለ ኢትዮጵያ ውስጥ በአሁኑ በሃያኛው ክፍለ ዘመን አሁን እንደነ ጌታቸው ረዳ ናቸው ትንሽ ወጣት ፖለቲከኞች እየወጡ ነው መሰል ያሉት እንግዲህ አዲስ የፖለቲካ አመልካከት እንትን ያለው ነው ይሄ መታገል አለበት ጌታቸው ረዳቁ በራይ ህዝብ ላይ የቀለለ የነበረ እንትን ነው አሁን አስፈልገን ቶ ባጭሩ አስፈልገን የትግራይ ህዝብን ቆም ብሎ ማሰብ አቁም ትሎታውም አለው የኢትዮጵያ ህዝብ ከጎን ይቆማል ግጠኛ ነኝ ስለዚህ ቆም ብሎ ማሰብ አለበት ምናልባት ቀረኝ የምለው ነገር እንግዲህ አሁን ባልነው ላይ የትግራይን ህዝብ ማዳን ያለ የማዳን ስራ ገና አልተጠናቀቀም ተጀምሯል የተካሄደ ነው ግን ይህ የትግራይን ህዝብ ለማዳንና ትግራይ ወደ ነበረችበት ኢኮኖሚያዊ ፖለቲካዊ ማህበራዊ ሁኔታ ለመመለስ የፌደራሉ መንግስት ብቻ ሊያደርገው የሚችል አይደለም ተቃዋሚ ፖለቲካ ተፎካካሪ ፖለቲካ ፓርቲዎችም እዚህ ላይ እጃቸውን ማስገባት አለባቸው መደገፍ አለባቸው የኢትዮጵያ ህዝብ በሙሉ ስለ ትግራይ ማሰብ አለበት ስለ ትግራይ ሰላም መሳካት ከፌደራል መንግስቱ ጋር በመሆን መስራት አለበት አብረን ተጋግዘን ተደጋግፈን መስራት አለብን ይህ ችግር ቀላል ችግር አይደለም ያለው ሁሉም ኢትዮጵያዊ ዜጋ ይመለከተዋል በዚህ የሰላም አጀንዳ መሳተፍ አለበት ይህንን የጁንታ ኃይልም መኮንን መቻል አለበት ህዝብ ነው ሀያሉ ህዝብ ሀያል ነው ከህዝብ በላይ ማንም የለም ስለዚህ ህዝቡ ትንሽ ይሄ ከመስመር የወጣ ጁንታ ኃይል እንዲስተካከል የመኮንን ኃላፊነትም ያለበት ይመስለኛል ፌደራል መንግስትም አሁን በጀመረው ይሄ ያዝለቀቁ ራሱ አደጋ አለበት የራሱ የሆነ ተጽዕኖ ሊኖርበት ይችላል መንግስት ያጠናው ነገር ወይንም ያሰራር ወይንም የተለመው እቅድ ባናቅም ሙሉ በሙሉ ባናቅም የጀመረው ጥሩ ነው እስካሁን የሄደበትም ነገር በሙሉ ጥሩ ነው የሚደገፍ ነው ግን ከዚህ በላይ መስራት አለበት ባይኔ እንደኔ ትንሽ ሲለቀቅ
ትግራይ ወይንም መቅዳ ካል ሲለቀቅ ምን ስለቅ ምን ማድረግ ነበርብኝ ማለት የነበረበት ይመስለኛል እንደኔ በግሌ አ ግራቱም አሁን ከለቀቀው በኋላ የደረሰው ጥፋት ቀላል ስለሆነ ካሁን በኋላ ግን ከዚህ መማር አለበት በቃ ላንዴና ለመጨረሻ በጀመረው በተተለመው በታቀደው መሰረት በተጠነው መሰረት አስፈላጊውን ከግቡ ማድረስ መቻል አለበት የኢትዮጵያ ህዝብ ከዚህ መሰለ ከዚህ ጋር መሰለፍ አለበት የትግራይ ህዝብ ከዚህ ጋር መሰለፍ አለበት ማገዝ አለበት ማገዝ ግዴታ ነው ጋቱም ትግራይን የማዳን ግዴታ በሱ ላይ ይጫናል ነው ስለዚህ የፌደራል መንግስቱ ይሰጠው እድል ቀደም ሲል ያሁሉ ራታ ያቀረበው ያሁሉ መሰረተ ልማት የጠገነው ያው እንደገና እንዲፈርስ መደረጉ ሊሰማው ይገባል የትግራይ ህዝብ ሊሰማው አሁን እየተራበ ነው ለምን ተራበ ጆንታው ተቆጣጥሮ ወንባዝራፍ ያለ ወደ አማራና ወደ ኦሮሞ ሄዳሉ ይላል አፋር መለቀቁኝ ወደ አፋር ሄዳሉ ይላል ተው ማለት አለበት ተው ማለት አለበት ባለፈው መሰረተ ልማቴ ሁሉ አፈራርሰው ፌደራሉ ሰራልኝ አሁን ደግሞ ምን ልትደግም ነው ማለት መቻል አለበት ይሄን ካላነው ቆስ አስቸጋሪ ነው ይሄ ራሱ የድጋፉ አንዱ አካል ነው ስለዚህ እስካሁን ድረስ ፌደራሉ መሄደበት በጣም ጥሩ ነው የሚመሰገን ነው እኛም ከፌደራሉ ጎን ሆነን የበኩታችን አስተዋጽኦ እንድናደርግ ለኢትዮጵያ ህዝብ እኔ ጥሪዬን ለማስተላለፍ ፈልጋለሁ መልካም እዚህ ስቱዲዮችን ተገንተው አስተያየቶን ስላካፈሉን እጅግ አድርገን እናመሰግናለን እኔም አመሰግናለሁ የተከበራችሁ ተመልካቾቻችን ከኮሎኔል ገብረ መስቀል ጋር ያደረግነው ቆይታ ይሄን ይመስል ነበር ዝግጅቱን አዘጋጅቼ ወደ እናንተ ያደረስኩት ጌትነት አሻግሬ ነኝ ከቀሪ የኛ ቴሌቪዥን ዝግጅቶች ጋር ቸር ቆዩ